በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤም ከእርሱ ጋር እንተባበር። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤም ከእርሱ ጋር እንተባበራለን። እግዚአብሔር አምላክ ከሁሉ አስቀድሞ የነበረ ነው። ሰማያት ሳይዘረጉ የብስም ፊት ሳይታይ ተራሮች እግዚአብሔር አምላክ ከሁሉ አስቀድሞ ሳይከፈት ሰማያት ሳይዘረጉ የብስም ፊት ሳይታይ ተራሮች ሳይቆሙ በባህሪው የአየር ርዝመት ሳይከፈት ብርሃናት ሳይበሩ ጨለማ ሳይገባበት የመዓልት ብርሃን ሳይበራ በባህሪው ሳይፈጠር ብርሃናት ሳይጨለጩ ጨለማ ሳይፈጠሩ የመዓልት ብርሃን ሳይበራና ሌሊትም ሳይፈጠር ቀድሞ ከዋክብት ሳይወለጨለጩ ተገለጸው። መላእክት በላይና በታች ካለው ከነባቢት ነፍስና እግዚአብሔር ሥጋ በባህሪው የነበረ ከተሰወረውና ከተገለጸው በላይና በታች ካለው ፍጥረት ሁሉ አስቀድሞ እግዚአብሔር በባህሪው የነበረ ፍጥረታቱን ግሩምና የተዋበ አድርጎ ፈጠረ። ሰማይን ያለ ባላ ቆመ፣ ምድርን በውሃ መሰረት ላይ መሰረተ። ፍጥረታቱን ግሩምና የተዋበ አድርጎ ምሽቱን በሚያደምቀው ሰማይን ያለ ባላ ቆመ፣ ከዋክብት ምድርን በውሃ መሰረት ላይ ሰዓቷን ሳታዛንፍ በጠራው ሰማይ ላይ በምስራቁን በሚያደምቀው ጨረቃ የሚያበሩ ሰባቱን ሰማያት 22ቱን ሲነታዘንፍ በጥበብ የፈጠረ ጌታ በምስራቆት ከዚህ በምዕራብ ይልቅ ጠልቀው ሆኖ ሞቶ ዓለምን ያዳናት 22ቱን ሲነፍስ ይልቃል ጥበብ የፈጠረ ጌታ ለዚህ የማይልቅ ሞቷልና ሰው ሆኖ ሞቶ ዓለምን ያዳን ሞቷልና እጅግ ይልቃል ይላል የማይሞት የእርሱን ለምን የማይሞት ሞቷልና ሞትን ድል ይነሳ ዘንድ ሞቷልና ተሰቅሎ ድህነትን ስለዚህ የማይሞቱን የሙታንን ሁሉ አዳናገራለን። ሕይወት አዳኝ ሲሆን እርሱ በሥጋው መከራን ድህነትን ሰጠን። ገንዘቡን ሙታንን ሁሉ የሥጋ የነፍስን መከራ ሕይወት አዳኝ ሲሆን እርሱ በሥጋው መከራን ገንዘቡ እንደሆነ እስኪነገርለት አድርጎ የሥጋ የነፍስን መከራ ተቀበለ። ሁሉ ሞተ። ሞት ከሰማይ በታች ያሉትን እስኪነገርለት ድረስ ደርሶ በምድር ላይ ያለውን ሁሉ ለእግዚአብሔር አብ ወገን ያደረገ ከሰማይ በታች ያሉትን በደሙ ያድናቸው ዘንድ ሞተ። በምድር ላይ ያለውን ሁሉ ለእግዚአብሔር አብ ወገን ያደረገ